ሰላም የተከበራችሁ የቻናላችን ቤተሰቦች፣ እንኳን ወደዚህ ትምህርታዊ ቻናል በደህና መጣችሁ። ዛሬ ደግሞ የምናየው ከዚህ ከኮቫለንት ቦንድ ብሎ ካለው ጀምሮ እናያለን፣ ዲስከስ እናደርጋለን ማለት ነው አንድ ላይ። ከዚህ በፊት እንግዲህ እየሰራን እንገኛለን የሪሚዲያል ኬሚስትሪ ቲቶሪያሎችን እዚህ ቻናል ላይ ታገኛላችሁ። ሁሉንም ቪዲዮስ የሚል ካታጎሪ ውስጥ ሁሉንም ማለት በሚቻል መልኩ ታገኛላችሁ ማለት ነው። ኮሜንት አድርጎ እንዲሰራላችሁ የምትፈልጉትን ባለፈው እስከዚህ ታይፕስ ኦፍ ቦንዶችን እያየን ነበረ እና እዚኛው ቻፕተር ላይ ቻፕተር ቱ ላይ ኬሚካል ቦንዲንግ ኤን ስትራክቸር የሚለው ቻፕተር ማለት ነው እና እዚኛው ቻፕተር ላይ ብዙ አይተናል። የተወሰነ ዲስከስ አድርገን አንድ ሁለት ቪዲዮዎችን አይተናል። አይ ቲንክ ሶስተኛ ቪዲዮ ይመስለኛል እና ኮቫለንት ቦንድ ስለ ኮቫለንት ቦንድ ትንሽ ነገር እናወራለን። ትንሽ ባለፈው ቪዲዮ ላይ ስለበዛብን በቀጣይኛው ፓርት ጠብቁ ብለናችሁ ነበር ያበቃ ነው። ከዚህኛው ቀጥሎ ደግሞ ያለውን እናያለን ማለት ነው። ኮቫለንት ቦንድ የሚባለው ነገር ምንድን ነው? ሁል ጊዜም ይሄ በሼሪንግ ኦፍ ኤሌክትሮን የሚፈጠር ነው። ባለፈው ስለ አዮኒክ ቦንድ አውርተናል። አዮኒክ ቦንድ ላይ ትራንስፌር ኦፍ ኤሌክትሮን አለ ብለናል። ትራንስፌር ኦፍ ኤሌክትሮን አለ። እዚህ ጋር ግን ኮቫለንት ቦንድ ላይ ሼሪንግ ኦፍ ኤሌክትሮን ነው ያለው። ኤሌክትሮኖችን ሼር ማድረግ፣ የኤሌክትሮን ፔሮችን ሼር ማድረግ ነው ያለው። ይሄ ዩዥዋሊ ፎርምድ ቢትዊን ቱ አቶምስ ዛት ኮንቴን ዘ ሴም ኦር ስሞል ዲፍረንስ ኢን ኤሌክትሮን ኔጌቲቪቲ። በኤሌክትሮን ኔጌቲቪቲያቸው ላይ በጣም ትንሽዬ ወይም ደግሞ ተመሳሳይ የሆነ ዲፍረንስ ባላቸው ሁለት የተለያዩ አቶሞች መካከል የሚፈጠር ቦንድ ነው። ቦንዲንግ እንግዲህ ያው ጆይኒንግ ኦፍ አቶምስ። ቦንዲንግ አቶምስ ማለት ጆይኒንግ ማገናኘት እንደሆነ አውርተናል። ቢትዊን ቱ አቶምስ ኦፍ ዘ ሴም ኤለመንት ኢዝ ኮምፕሊትሊ ኮቫለንት። መቼም ቢሆን ሁለት ተመሳሳይ በሆኑ አቶሞች መካከል የሚፈጠር ቦንድ ኮቫለንት ቦንድ ነው። ኢንኮቫለንት ቦንድ ሲንግል የሚባል አለ፣ ደብል ኮቫለንት ቦንድ ይባላል፣ ትሪፕል ኮቫለንት ቦንድ ይባላል፣ ኳድራፕል ቦንድስ የሚባሉ ቦንዶች ሊፈጠሩ ይችላሉ። በኮቫለንት ቦንድ ላይ ማለት ነው። የተለያዩ ኮቫለንት ቦንድ አይነቶች አሉ። ፖላር እና ነን ፖላር ወይም ደግሞ ኮርዲኔት የሚባሉ ሶስት አይነት አሉ። አንድ ባንድ እንያቸው። ፖላር ኮቫለንት ቦንድ የሚባለው is a covalent bond in which the bonded atoms have an unequal attraction for the shared electrons. unequal የሆነ አትራክሽን ሲኖራቸው ማለት ነው። ፖላር ኮቫለንት ቦንድ የሚባለው ምንድን ነው? it is a bond ነው። it is a covalent bond in which the bonded atoms have unequal attraction of the shared electrons. ኤሌክትሮናቸው unequal በሼሪንግ ይፈጠራል ብለናል። ኮቫለንት ቦንድ ሲባል ሼሪንግ ኦፍ ኤሌክትሮን አለ ብለናል። ሶ እዚህ ጋር ሼሪንጉ ምንድን ነው? አንኢኳል ሲሆን ማለት ነው። ፖላር ኮቫለንት ቦንድ የሚባለው ሼር የምናደርገው ኤሌክትሮኖቹ ሼር ሲደራረጉ አንኢኳል ሲሆን ማለት ነው። ለምሳሌ አሁን ሃይድሮጂንና ክሎሪንን ተመልከቱ። እዚህ ጋር አንኢኳል የሆነ ሼር ነው ያለው። ፖላር ኮቫለንት ቦንዲንግ ኦከርስ ቢኮዝ ዋን አቶም ሃዝ ስትሮንገር አፊኒቲ ፎር ኤሌክትሮንስ ዛን አዘርስ። በሁለት አቶሞች መካከል አይደል የሚፈጠረው ኮቫለንት ቦንድ እና አንዱ አተም የበለጠ ስትሮንገር የሆነ ኤሌክትሮን አፊኒቲ ሲኖረው ከሌላው ማለት ነው። በዛን ጊዜ አኒኳል ሼሪንግ ይኖራል፣ ወይም ደግሞ ኤሌክትሮኖቹ አኒኳል ሼርድ ይኖራሉ፣ ሎን ፔር ይኖራል። በዛ ኬዝ ፖላር ይሆናል ማለት ነው። ነን ፖላር ኮቫለንት ቦንድ የሚባለው ደግሞ ምንድነው? ኢት ኢዝ ኮቫለንት ቦንድ ኢን ዊች ቦንዲንግ ኤሌክትሮንስ አር ሼርድ ኢኳሊ ባይ ዘ ቦንድድ አተምስ። ኢኳሊ ማለት ነው። ሪዛልቲንግ ኢን ባላንስ ዲስትሪቢሽን ኦፍ ኤሌክትሪካል ቻርጅ። ኤግዛምፕል ሃይድሮጂን ሃይድሮጂን ቦንድ ለምሳሌ ሃይድሮጂን ሃይድሮጂን ቦንድ ሲኤልቱ ኤሌክትሮን ሳር ሼር ኢኳሊ የሚሆኑበት ነው። ይሄ ነን ፖላር አያቸው። ነን ፖላር ሲባል አንኢኳል እንዳይመስላቸው። ነን ፖላር ሲሆን ኢኳል ኢኳሊ። ፖላሪቲ ማለት አንኢኳሊቲ ነው። ሶ ነን ፖላር ሲባል ኢኳሊ ነው፣ ኢኳሊ ነው። ሶ ይህንን በዚህ ያዙልኝ። ሌላው ኮኦርዲኔት ኮቫለንት ቦንድ ሶስት አይነት አለ። ፖላር አለ፣ ነን ፖላር አለ፣ ኮኦርዲኔት ኮቫለንት ቦንድ። ስቴት ታይፕስ ኦፍ ኮቫለንት ቦንድስ ብትባሉ ሶስቱን መጥቀስ ነው። ኮኦርዲኔት ኮቫለንት ቦንድ ደግሞ የዳቲም ቦንድ የሚባለው ፎርምድ የሚሆነው አቶሞች ዶኔት ቦዝ ኦፍ ኤሌክትሮን ቱ ፎርም ሲንግል ኮቫለንት ቦንድ። አንድ ሲንግል ኮቫለንት ቦንድን ፎርም ለማድረግ ኤሌክትሮኖችን ዶኔት ሲያደርጉ ማለት ነው። ሶ ዘ ዶነር አቶምስ አስ አን ሼርድ ፌር ኦሪጂኔት ፍሮም ዘ ዶን። አሁን ዶነር ይኖራል አያቸው። አሁን እዚህ ጋር ለምሳሌ ናይትሮጂን ምን ያደርግ? አሁን እዚህ ጋር ዶን ናይትሮጂን አምስት አቶሚክ ነምበር ስላለው ወደዚህ ይሰጣል፣ ወደዚህ ይሰጣል፣ ወደዚህ ይሰጥና እዚህ ጋር ሁለት ይቀረዋል። ዶነር ነው፣ ስለዚህ ለሌላ ይሰጣል ማለት ነው። አሁን ናይትሮጂን እዚህ ጋር ሁለቱን እዚህ ጋር የቀረውን አያቸዋል፣ ለዚህ ይሰጣል። ሶ ዶነር አድርጎ
ዳቲ ቦንድ ይፈጥራል ወይም ደግሞ ኮኦርዲኔት ኮቫለንት ቦንድ ይፈጥራል ማለት ነው። ሌላው ከዚህ ቀጥሎ ሞጁላችሁ ላይ ያለው የሌዊስ ስትራክቸር ነው። እንግዲህ ደስ የሚል ኮንሴፕት ነው፣ ግን ደግሞ ሌዊስ ስትራክቸር በጣም ማወቅ ያለባችሁ ነው። ኬሚስትሪ ላይ በጣም ማወቅ ያለባችሁም ፈተናም ደግሞ ኢዝሊ የሚወጣበት ቦታ ስለሆነ ሌዊስ ስትራክቸር ራሱን የቻለ አንድ ቪዲዮ እንሰራለን ብለናችሁ ነበር ከዚህ በፊት። ግን ያው ጀነራሊስት ያለውን ነገር እናወራለን። ሌዊስ ስትራክቸር ወይም ደግሞ ይሄ የሌዊ ቲዮሪ ሌዊ ሰው ነው እና was the first explanation of covalent bond in terms of electrons that was generally accepted. ይሄ የኮቫለንት ቦንዶች ኤክስፕላኔሽን ነው ለመጀመሪያ ጊዜ ማለት ነው። ዶቶችን ይጠቀማል፣ ቫለንስ ኤሌክትሮኖችን። ለምሳሌ ሁለት ቫለንስ ካለ ሁለት ዶት ይጠቀማል ለዊ ማለት ነው። አቶምስ ኮንቲኒው ቱ ፎርም ቦንድስ አንትል ዘይ ሃቭ ሜድ አፕ አን ኦክቴት ኦፍ ኤሌክትሮንስ። ይሄ ኦክቴት ሩል ተባለ ማለት ነው። ስለዚህ ኦክቴት ሩል ጋር ሁሌ ይያያዛል ለዊ ስትራክቸር። ኢንፎርሚንግ ኮምፓውንድስ አቶም፣ አሁን ያው ባለፈው ያለው ነገር አለ። አቶሞች አሁን ኮምፓውንዶች ሲፈጠሩ አቶሞች ወይ ኤሌክትሮን ጌን ያደርጋሉ ወይ ሉዝ ያደርጋሉ ወይ ደግሞ ሼር ያደርጋሉ ማለት ነው። ስቴብል ኤሌክትሮን ኮንፊግሬሽን ካራክተራይዝድ ባይ ኤት ቫለንስ ኤሌክትሮን። ኤት ቫለንስ ኤሌክትሮን ካራክተራይዝ ሲሆን ይሄ ኦክቴት ሩል ነው። ስለዚህ ለዊስ ስትራክቸር ያው እዚህ ጋር ሂንቶች አሉት። ኦክቴት ሩል ማለት በዲቴይል ይህንን ቪዲዮ አንድ ቪዲዮ ራሱን የቻለ ስለ ለዊስ ስትራክቸር ብቻ እሰራለሁ። ኦክቴት ሩል ኢዝ ዘ ሞስት ዩዝፉል ጋይድላይን። አሁን ለለዊስ ሩል በጣም ኦክቴት ሩል በጣም ጋይድላይን ነው የሚሆነው። ካርቦን ፎርምስ ፎር ቦንድስ። ሃይድሮጅን ቲፒካሊ ፎርምስ ዋን ቦንድ ቱ አዘር አተምስ። ካርቦኖች አራት ቦንዶችን ነው ፎርም የሚያደርጉት። ሃይድሮጅን ዋን ቦንድ ነው ከሌላ አተም ጋር የሚፈጥረው። ወይን ማልቲፕል ቦንድስ አር ፎርምድ ዘይ አር ዩዥዋሊ ቢትዊን፣ በዚህ መካከል ነው የሚሆኑት፣ ወይ ካርቦን፣ ሃይድሮጅን ወይ ኦክሲጅን ወይ ሰልፈር። ናኖሜተርስ ካን ፎርም ሲንግል ደብል እና ትሪፕል ቦንዶችን ሊፈጥሩ ይችላሉ፣ ባት ኳድራፕል ቦንዶችን ሊፈጥሩ አይችሉም ናኖሜታሎች። ኦልዌይስ አካውንት ፎር ሲንግል ቦንድስ ኤንድ ሎን ፔርስ ቢፎር ፎርሚንግ ማልቲፕል ቦንድስ። ሉክ ፎር ሪዞናንስ ስትራክቸር። ሪዞናንስ ስትራክቸር የሚባል አለ ማለት ነው ለዊስ ላይ። ራይቲንግ ስቴፖች አሉት እና ለዊ በዲቴል አንድ ቪዲዮ እንገባለን ማለት ነው። ይሄ ስለ ኮቫለንት ቦንድ ላይ የተሰራ ቪዲዮ ነው። ፕሊስ ይህንን ቻናል ሰብስክራይብ አድርጉ፣ ይህን ቪዲዮ ደግሞ ላይክ አድርጉ፣ አበረታቱን፣ ኮሜንት አድርጉ። ይሄ ይቀለናል፣ የሚከብደን ፓርቲ ሰራ ይሄኛው ይከብደናል ብላችሁ ደስ ያላችሁን ኮሜንት አድርጉ። መልካም ጊዜ ይሁንላችሁ።